የአማራ ክልል ምክር ቤት አቶ አረጋ ከበደን የክልሉ ርዕሰ መስተዳድር አድርጎ ሾመም የአማራ ክልል ምክር ቤት ስድስተኛ ዙር ሁለተኛ ዓመት የስራ ዘመን አንደኛ አስቸኳይ ጉባኤውን በባህር ዳር እያካሄደ ነው ምክር ቤቱ የክልሉን ወቅታዊ ጸጥታ ሁኔታ ማዕከል አድርገው ሏል ከ ከውይይት በኋላ በክልሉ ወጥ የሆነ የሪፎርመን ተግባራዊ ማድረግ እንደሚገባም መግባባት ላይ ደርሷል ዶክተር ይልቃል ከፋለም ያቀረቡትን የመልቀቂያ ጥያቄ የተቀበለው ምክር ቤቱ በምትካቸው አቶ አረጋ ከበደን የክልሉ ርዕሰ መስተዳደር ም ሹመዋል ምክር ቤቱ በአስቸኳይ ጉባኤው የተለያዩ ሹመቶችንም አጽድቋል። ከዚሁ ጋር በተያያዘ የምክር ቤቱ ኑሎ ስትከታተል የቆየችው ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎች አድርሳናለች ተከታትለን እንመለስ አመሰግናለው የአማራ ክልል ምክር ቤት ስድስተኛ ዙር ሁለተኛ ዓመት የስራ ዘመን አንደኛ አስቸኳይ ጉባኤውን ዛሬ ሁለት አጀንዳዎች ላይ ነው የተወያየው የመጀመሪያው የክልሉ ወቅታዊ ሁኔታ ላይ ና የሰላምና የጸጥታ ጉዳዮች ላይ መምከርና አቅጣጫ ማስቀመጥ ነው በሁለተኛ ነት ደግሞ ልዩ ልዩ ሽመቶችን መርምሮ አጽድቋል እንግዲህ ምክር ቤቱ በመጀመሪያው ርዕሰ ጉዳይ ላይ የክልሉ ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ እንዲሁም ደግሞ በአስቸኳይ ጊዜ አዋጁ የኮማንድ ፖስቱ አባል አቶ ደሳሌ ጣሰው የመወያያ መነሻ የሚሆኑ ሀሳቦችን አቅርበዋል በተለይ ክልሉ ያለበትን ሁኔታ አስመልክቶ አፈ ጉባኤ ፋንቱ ተስፋ እንደገለጹት በርካታ ፈተናዎች ታልፈዋል በተለይ በግጭቱ ሰብአዊ ና ቁሳዊ ውድመቶች መድረሳቸውን አንስተዋል ይህም ሆኖ የክልሉ ህዝብ እንዲሁም የጸጥታ መዋቅሩ በአጠቃላይ የሃይማኖቱ አባቶች የሀገር ሽማግሌዎችን ጨምሮ አሁን ላለው አንጻራዊ ሰላምና መረጋጋት አስተዋጽኦ በማድረጋቸው አመስግነዋል ማለት ነው ይህ የተሻለ ደግሞ እንዲሆን የተጀመሩ ውይይቶች ተጠናክረው እንዲቀጥሉ አፈ ጉባኤዋ ጥሪ አቅርበዋል ከዚህም ባሻገር እንግዲህ አቶ ደሳላይ ጣሰው ደግሞ በአጠቃላይ የክልላዊ ሁኔታው ያጋጠመው ችግር የተወሰዱ መፍትሄ አማራጮች እንዲሁም ደግሞ በአጠቃላይ ምን ሊሰራ ይገባል የሚሉ ሀሳቦች ላይ የመነሻ ሀሳብ አቅርበዋል የምክር ቤት አባላቱም እነዚህ ነጥቦች ላይ ውይይት አድርገዋል በተለይ የዚህ ችግር መነሻ ሀሳቡ የህብረተሰቡ ብሶት ችግር መፈናቀል ሞት ነው ስለሆነም እነዚህ ጉዳዮች ላይ ሊሰራ ይገባል ሲሉ የምክር ቤት አባላት አንስተዋል በሌላ መልኩ ደግሞ እነዚህ ችግሮች ላይ የህብረተሰቡ ጥያቄዎች ላይ የህብረተሰቡ ብሶት የወለደው ግጭት ላይ ምንም እንኳን የሀሳብ ልዩነት ባይኖራቸውም ሆኖም ግን ግጭቱ መከሰቱ ተገቢ አይደለም በተለይም ደግሞ የሚነሱ የብርሰብ ጥያቄዎች የሚፈቱበትሊፈቱ የታሰበበት አግባብ ተገቢነት የለውም በሚል የምክር ቤት አባላት ሀሳቦች አንስተዋል የትኛውም ጥያቄ በመግባባት እንዲሁም ደግሞ ጥያቄዎችን አጠናክሮ ትግል በማድረግ ሊፈታ ይገባል የመፍቻ መንገዱ ይህ ነው በሚል ነው ሀሳብ ያነሱት በዚህ ጉዳይ ላይ አስተያየታቸውን የሰጡት የቀድሞ እርሰ መስተዳድር ዶክተር ይልቃል ከፋለ ጥያቄዎች ሊፈቱ ሊቀረፉ የሚችሉት የህዝብ ጥያቄዎች ምላሽ ሊያገኙ የሚችሉት የህግ የበላይነት በሚረጋገ ጊዜ ነው ስለሆነም መንግስታዊ መዋቅሩ መጠናከር አለበት ብለዋል ከዚህም ባለፈ ደግሞ ህዝባዊ ውይይት ምክክር እና አንድነት እጅግ ወሳኝ መሆኑን ነው ያነሱት እንግዲህ በአጠቃላይ የተነሱ ሀሳቦች ላይ ደግሞ የኮማንድ ፖስቱ አባላት ወደሳላይ ጣሰው የህግ የበላይነት መረጋገጥ አንድና ሁለት የሌለው የህዝብን ሰላም ማረጋገጥ የሚችል የህዝብን ጥያቄ መመለስ የሚችል መንገድ ነው ብለዋል ለዚህም ደግሞ ህብረተሰቡ ሊተባበር ይገባል ያሉት ጥያቄ ያለው ማንኛውም አካል ደግሞ በተለይም ደግሞ የልዩነት ሀሳብ ያለው ሁሉም አካል ቀርቦ ከክልሉ መንግስት ጋር መነጋገር መወያየትና ችግሩ መፍታት ይገባል የሚል ሀሳባቸውን ያነሱት ይህንን ተከትሎ እንግዲህ ክልሉ ከአራት ወራት በፊት በህመ ምክንያት ከሀላፊነታቸው እንዲነሱ ጥያቄ ያቀረቡት የቀድሞ ርሰ መሰራደር ዶክተር ያላቸው ጥያቄያቸው ተቀባይነት በማግኘቱ ምክር ቤቱ ይህንን ተቀባይነት ያገኘውን ሀሳባቸውን በመቀበል እንግዲህ ጥያቄያቸውን ተቀብሏል ማለት ነው ከርዕሰ መስተዳደርነትም በማሰናበት በምትካቸው አቶ አረጋ ከበደን ሾሟል በተለይም ደግሞ እንግዲህ አቶ አረጋ ከበደ ባለፉት ጊዜያት በምስራቅ ጎጃም ዞን ከወረዳ እስከ ዞን ሀላፊነት የተወጡ ብሎም በክልል አስፈጻሚ ተቋማት ውስጥ ብቃት ያለው አመራር የሰጡ መሆናቸው ተገልጿል ከዚህም ባለፈ እንግዲህ ዶክተር ይልቅ አልከፋለ በመሪነት ዘመናቸው ክልሉ በከፍተኛ ችግር ውስጥ ባለበት ወቅት የመሪነትን ስፍራ ቢረከቡም ክልሉ ከነበረበት ኢኮኖሚያዊ ችግር መፈናቀል እንዲሁም ደግሞ በአጠቃላይ የሰላምና የጸታ ተግዳሮቶችን በመቋቋም የአመራር ሚናቸውን ማሳየታቸው ተገልጿል በልማት በመልካም መወዳደር እንዲሁም ደግሞ በአጠቃላይ ክልሉ ወደ ቀድሞ ሁኔታው እንዲመለስ የበኩላቸውን ጥረት እንግዲህ ከሌሎች አመራሮች ጋር በመሆን ማድረጋቸው ተነስቷል ለዚህም ምክር ቤቱ እጅግ ከፍ ያለ ምስጋና አቅርቦላቸዋል ማለት ነው ይህን ተከትሎ እንግዲህ የአዲሱ እርሰ መስተዳደር አረጋ ከበደ ደግሞ ያዋቀሩትን ካቢኔ ይፋ አድርገዋል ይህም እንግዲህ በምክትል እርሰ መስተዳደር ዘርፍ ከዚህ ቀደም ሶስት ክላስተር የነበረውን ወደ አራት ክላስተር በማሳደግ የገጠር የከተማ የመልካም አስተዳደር ና የማህበራዊ ክላስተር መሪዎችን ሾመዋል እንዲሁም ደግሞ በምክትል እርሰ መስተዳደር ስፍራ ደግሞ አቶ አብዱ ሁሴን የክልሉ ምክትል እርሰ መስተዳደር ሆነው እንዲያገለግሉ ያቀረቡትን ሹመት ምክር ቤቱ አጽድቋል ማለት ነው ሌሎች ሰባት የአስፈጻሚ ተቋማት ኃላፊዎችም ሹመት እንዲሁ ተከናውኗል እንግዲህ እነዚህ ሁኔታዎች በመፈጸም የክልሉ ምክር ቤት አንደኛ አስቸኳይ ጉባኤውን ሁለቱ አጀንዳዎች ላይ በመወያየት አቅጣጫ በማስቀመጥና ሹመቶችን በማጽደቅ ተጠናቋል ማለት ነው እንግዲህ ጠቅላለ የምክር ቤቱ መረጃ ይህንን ይመስላል በ ሌሎች ሰአቶቻችን ደግሞ አጠቃላይ የምክር ቤቱ ውይይት ምን ይመስላል ና ሌሎች ን የምናደርስ ነው የሚሆነው ለአሁን ያለኝ መረጃ ይህን ይመስላል አመሰግናለሁ